አሎ እኔ ጤና ቤተሰቦች፣ ዛሬ ደግሞ በዚህ ቶፒክ ወደ እናንተ መጥቻለሁ ማለት ነው። ብዙ ጠይቁ ጥያቄ ነው፣ ከእናንተው የተነሳ ጥያቄ ነው። እንግዲህ ያው እንደምታውቁት አሁን ይህንን ዛሬ የምነግራቸውን ኩኪንግ ኦይል ወይ ደግሞ የማብሰያ ዘይቶች መጥፎዎች አሉ፣ ለጤናችን እጅግ ተስማሚ ያልሆኑ ለብዙ በሽታ የሚያጋልጡ ዘይቶች ናቸው። ስፔሻሊ እዚህ ምስሉ ላይ እንደምታዩት ኦቨን ላይ ማለት ነው፣ ማብሻ ላይ ለመጥበስ፣ ሽንኩርት ለማቅሏላት፣ በተለያዩ ስፔሻሊ የኛ ኢትዮጵያውያን በዛ መልኩ የሚጠቀመው እና የትኞቹ ናቸው ተስማሚዎች የሆኑት፣ የትኞቹ ናቸው ደግሞ መጥፎን ከነጭራሹ ልነካቸው የማይገባ ዘይት አይነቶች ምን ናቸው የሚሉትን ነገር ዛሬ የምነጋገረው። መጀመሪያ ላይ የማነሳው ምንድን ነው፣ ለምንድን ነው እነዚህ ዘይቶች ለጤናችን በጣም ጎጂ ሆነ የተገኙት፣ እንደገናም ደግሞ ጥሩዎቹ ደግሞ ለምንድነው ጠቃሚ ሆነ የተገኙት የሚሉትን ነገሮች እነሱን አነሳለሁ ማለት ነው። መጀመሪያ ላይ መጥፎቹን አነሳና እንደገናም ደግሞ በመጨረሻ ላይ ደግሞ የትኞቹ አይነት ናቸው ደግሞ ለማብሰል እጅግ የሚያስፈልጉት ወይ ደግሞ ለጤናችን ጠቃሚ የሚሆኑ ማይጎዱ ብቻ ሳይሆኑ እጅግ የሚጠቅሙ የሆኑት ዘይት አይነቶች የቶቹ ናቸው፣ እዚህም ለምትኖሩ በውጭ ዓለም እንደገናም ደግሞ በኢትዮጵያ ለምትኖሩ ማለት ነው። ስሜ ዶክተር ዳንኤል ዮሐንስ ይባላል። የመድኃኒት ሕክምና ባለሙያ ነኝ፣ እንዲሁም ደግሞ የኒትሪሽን ኤክስፐርት ነኝ። ለመጀመሪያ ጊዜ ወደዚህ ጤና ቻናል የመጣችሁ እንኳን ደህና መጣችሁ። ይህንን ቻናል ሰብስክራይብ በማድረግ ቤተሰብ ሁኑ። እንደገናም ደግሞ የደውላን ምልክት ብትጫኑ፣ በተለይ የምትለዋን ደግሞ በታችኛው ላይ ያለችውን ኦል የምትለዋን ብትጫኑ ደግሞ ሁል ጊዜ እንደዚህ አፕሎድ ሳደርግ ዩቲዩብ ደግሞ ኖቲፊኬሽን ለእናንተ ይልክልኛል ማለት ነው። እናንተ ደግሞ ደግማችሁ የመጣችሁ ሁል ጊዜ ያው እንደምታደርጉት ላይክ ማድረግ አትርሱ። እጅግ አድርጌ አመሰግናለሁ። አንዳንዶቻችሁ በጣም ይገርመኛል፣ ኢቨን ገና እንኳን እኔ ሰፖርት ለማድረግ እጅ ስለምትጓጉ ነው እና አክብሮቴም በጣም ከፍተኛ ነው። ኢቨን ቪዲዮን አይታችሁ ሳጨርሱ ላይክ የምታደርጉት እና እጅግ አድርጌ አመሰግናለሁኝ። ተመልሼ እመጣለሁ። እንግዲህ አንዱ ዘይት ከሌላው ዘይት የሚለይበት እና መጥፎ የሚያደርገው ምንድን ነው የሚለውን ነገር ሶስት ምክንያቶች ናቸው። አንዱ ዋናው ምክንያቱ የኦሜጋ 6 እና ኦሜጋ 3 ፋቲ አሲድ ው ታውቃላችሁ፣ ፋቲ አሲድ ማጥፋቱ ከኢሴንሻል ነው። ያማለም ማለት ነው ሰውነታችን የሚያመርተው ስላልሆነ የምናገኘው መንገድ በመመገብ ብቻ ነው። ስለዚህ ከውጭ የሚገባ ነው። ስለዚህ አሁን ዛሬ 50 ዓመት በሙሉ እስካሁን ድረስ ባለው ጥናት ላይ እንደሚያሳየው የኦሜጋ 3 ኦሜጋ 6 ቱ ኦሜጋ 3 ሬሽዮ ነው የምናየው ማለት ነው። ሁለቱም ያስፈልጋሉ፣ ግን ሬሽዮው የኦሜጋ 6ቱ በጣም ከፍተኛ ከሆነ ከኦሜጋ 3 ሲነጻጸር በጣም ለጤና ማቃወስ ትልቅ ምክንያት ይፈጥራል። አብዛኛው ደግሞ የብዙ በሽታ ምክንያት የሆነው ኢንፍላሜሽን ወይ ደግሞ የሰውነት መጎረባበጥ ብቻም ሳይሆን ኢቭን ራሱ የደም አመለሻ ቧንቧችን ራሱ ሊያባብጡና ለብዙ አይነት የልብ በሽታ እንደገናም ደግሞ የተለያየ አይነት በሽታዎች ሊያጋልጡ ይችላሉ ማለት ነው። ስለዚህ አሁን በጣም መጥፎ የሚባሉት አሁን የምጠቅሳቸው ዘይት አይነቶች ኦልሞስት ሬሽዋቸው 16:1 ነው ማለት 16 ፖርሽኑ ኦሜጋ 6 ነው፣ አንድ ፖርሽኑ ደግሞ ኦሜጋ 3 ነው ማለት ነው። ስለዚህ ይሄ በጣም ትክክል አለ። ስለዚህ እኛ ኖርማል ብለን የምንለው ከ4:1 ወይ ደግሞ ከ2:1 መሆን አለበት ማለት ነው። ሁለት አንዱ ለምሳሌ ኦሜጋ 3 አንድ ከሆነ አንድ ፊኝ ከሆነ ሶስት ሁለት ፊኝ ደግሞ ኦሜጋ 6 መሆን አለበት። በዚህ መልኩ ሲሆን ነው እንግዲህ ለሰውነታችን ጠቃሚ የሚሆነው። አንዱ ሪዝን እሱ ነው። ለዚህ ጥሩ የሆኑ ኦሜጋ 6 ቱ ኦሜጋ 3 ሬሽዮ ያላቸው ዘይቶች የቶቹ ናቸው ነው። ሁለተኛው ደግሞ ላይ ደግሞ መተ ስናየው ደግሞ ስንጠቀምበት ወይም ስናበስልበት ወይም ስንጠብስበት በከፍተኛ ሂት መጠን ምክንያት ራሱ የመጨስ ባህሪ ያለው ያኛው የጭሱ የመጨስ ፖይንት ወይ ደግሞ የሚጨስበት መጠን ቴምፕሬቸሩ መጠን የሙቀቱ መጠን እሱ ይወስነው ማለት ነው። አንዴ ደግሞ ምስሉ ላይ አሁን የምታዩት አንዴ ዘይቱ በዛ መልኩ ጨሰ ማለት በጣም መጥፎ የሆነ ፍሪ ራዲካልስ የሚባሉ የኦክሲጅን ዝርያዎች ይፈጥራ ማለት ነው። እንደዛ እንዳልኳችሁ ደግሞ የነዛ ኦክሲዴቲቭ ስትረስ ደም በደማችን ውስጥ እና በሲስተማችን እንዲጨመር ያደርጋ ማለት ነው። ያ ደግሞ ከዲኤንኤቻችን ጋር ኮንታክት ያችላል። ብዙ አይነት ሴሎችን ሊጎዱ ስለሚችሉ ለብዙ አይነት በሽታዎች ሊያጋልጥ እንችላል። ያም ብቻም አይደለም ደግሞ በከፍተኛ ሙቀት ስናበስልባቸው ደግሞ ሁለት ለሰውነታችን የማይስማሙ ክፉ የሆኑ ኬሚካሎች ያመጣል። አንዱ አክሮሊን በመባል ይታወቃል። ሌላው ደግሞ እንግዲህ ሃይድሮክሲኖን ናናል የሚባል ኤችኤንኢ ብላችሁ ራሱ ሰርች ብታደረጉ ታገኙታላችሁ። ይሄ ደግሞ በጣም በጣም መጥፎ የሆነ ኮምፓውንድ ወይም ደግሞ ኬሚካል ነው። ይሄ ራሱ ኬሚካሉ ራሱ ደግሞ ፎር ሃይድሮክሲኖን ናል ይባላል እና ይሄኛው ኮምፓውንድ ደግሞ ከአርትሮስክሮሲስ ጋር ማለት ነው ብዙ ጊዜ አይታችሁ ከልብ ምታት ጋር ከልብ ህርታታ ጋር ከደም መዘዋወሪያ ቧንቧ መጥበብ እና እንዲሁም ደግሞ መተላለፍ ያለመቻል ምክንያት ሊፈጥር ይችላል ማለት ነው።
ነው ከዛም አልፎ ተርፎ ዳያቤቲክ በሽተኛ ለሆኑትማ ከፍተኛ የሆነ ዳያቤቲክ ፕሮሰሳቸው በከፍተኛ መጠን እንዲፋጠንና ለብዙ የበሽታው ስር መስደድ ምክንያት ይሆናል ማለት ነው ላብዛኞቹ ደግሞ አሁን ሪሰርቹ የሚያሳየው ከባድ የሆነ የነርቭ ችግር በሽታ የሚያመጣ መሆኑ ተገኝቷል ስለዚህ በራሱ ይሄን አለት ቀውስ ለሚያመጣ በጥንቃቄ የምናበስልባቸውን ዘይቶች መጠቀም እንደው እንደምታውቁ በዚህ ቻናል ሃይ ኳሊቲ ፋት መጠቀም አለብን አንዱም እንግዲህ ከማብሰል ጋር በተገናኘ ይሄ ነው ኦኬ ስለዚህ አሁን ደመጀመረው ግሩፕ ስንመጣ መጥፎ ከተባለው ወገን ቬጂቴብል ኦይል የሚባለው ይሄ መስሉ ላይ የምታዩት በጣም በጣም የሚያስገርም መንገድ የኦሜጋ 6 በጣም ኃይለኛ የሆነ ከፍተኛ መጠን አለው ያ ምንድነው ከቬጂቴብል ራስ ዘይት ለማውጣት ኬሚካል ይጠቀማሉ ከፍተኛ የሆነ ሙቀት ይጠቀማሉ ያን በማረክ ስለይት ውስጥ ኦሜጋ 3 ከነጭራሹ ይወጣና ኦሜጋ 6ሱ ግን በከፍተኛ መጠን እንዲጨምር ያደርጋዋል ስለዚህ ኤክስትሪምሊ በከፍተኛ መንገድ ፕሮሰስ የሆነ ወይ ደግሞ በፋብሪካ ውስጥ ገብቶ ይወጣ ስለሆነ በጣም ትልቅ ጉዳት ያስከትላል በተጨማሪ ደግሞ እነዚህ ቪቴሎይ በራሳቸው ፍሌቨር ሲላቸው እንደገናም ደግሞ ውስጡ ደግሞ ኒውትሪንት የለውም ስለዚህ ከዚህ ሁለቱ ምክንያት ተነሳ ቬጀቴብል ኦይልን በምንም ሁኔታና በምንም መንገድ ለማብሰል አንጠቀምበትም በሁለተኛው መንገድ ደግሞ ከራሳቸው ከሲድ ኦይል ነው ምንላቸው የሲድ ከሲድ ውስጥ ማንኛውም ዘር ውስጥ ተጨምቆ የሚወጡ ናቸው እንግዲህ ከአንድ ዘር ውስጥ ተጨምቆ ለማውጣት የሚጠቀሙት ኬሚካል ቢያንስ ከ50 በላይ ኬሚካል ይጠቀማሉ ከዛም ባለፈ ደግሞ በከፍተኛ ሙቀት ስለሚጠቀሙ ይሄው ራሱ ደግሞ እንደ አንድ ኤግዛምፕል ደግሞ የሚታየው ይሄ ሲድ ኦይል ደግሞ ኮሮና ኦይል ነው በስፔሻሊ ካናዳ ሀገር በጣም በከፍተኛ ሙቀት ያመርቷልና ስፔሻሊ ራሱ ኮሮና ኦይል ራሱ ፕረስድ የሆነ ተጨምቆ ያለ ኬሚካልና ያለ ሙቀት የሚሰራው ማግኔት ይከብዳል ከተገኘ ነው መስሎ ለምታውታ አለ ገበያ ላይ በጣም ውድ ነው እሱን ሞኖ ሳቹሬትድ ፋቲ አሲድ ኦሜጋ 3 እና ኦሜጋ 6 ሬሽዮ በጣም ጥሩ ነው መጠቀም ይችላል ግን ለማናገኘው ግን ሃይሊ ፕሮሰስ የሆነው እንደ ልብ የምናገኘው ኮሮና ኦይል ግን አልተቀም ይሄ ብቻም አይደለም እንደ ሶይቢን ኦይል እንደ ኮርን ኦይል ደግሞ የዚ የበቆሎ ኦይል ግሪያስቡ ከበቆሎ ውስጥ እንግዲህ ዘይት ማውጣት እንዴት ሚያክል ኬሚካል መጠቀም እንዳለባቸው ማለት እንደገናም ደግሞ ከዚህ ከጥጥ ፍሬ ደግሞ የሚገኝም አለ ከግሬፕ ሲድም ይገኛል እንደገናም ደግሞ ከሰሰሚ ደግሞ የሚገኝ ደግሞ ራስ ኦይል አለና እነዚህ ሁሉ ኦይሎች እዚህ ላይ ያስቀመጥኩላችሁ ዝርዝር በሙሉ እነሱን በሙሉ ከማብሰል ጋር በተገናኘ ነገር ባንጠቀምባቸው ይመረጣል በተረፈ ደግሞ ይሄ አክሮሊን ይባለው በከፍተኛ ሙቀት በኮሎኔል ስናበስል ይሄ ነገር ራሱ ወደዛ አይነ ኬሚካል የመለወጥ ባህሪ ስላለው ያ ደግሞ እንደነገርኳችሁ ካንሰር ሊያስከትል ይችላል በተለያየ መንገድ ደግሞ ተለያየ ጤና ቀውስ ለሚያስከትል እነዚህ ላይ ጋፕ እናለን ይሄን አንጠቀም ሌላው ደግሞ ሶስተኛ ደረጃ ደግሞ ሰንፍላወር ኦይል ነው እሱም ራሱ ደግሞ በከፍተኛ መንገድ ይሄ 4 ሃይድሮክሲኖናል የሚባለውን HNE የሚባለውን ኬሚካል በከፍተኛ መንገድ ስለሚያመጥ በከፍተኛ ሙቀት እሱም ደግሞ ለጤናችን ተስማሚ ሳይሆን ተገኝቷል በተረፈ እንዲሁ ደግሞ ኦሜጋ 6 ኦሜጋ 3 ሬሽዮ ደግሞ በራሱ ደግሞ 12:1 ሆኗል ማለት ነው ይሄ በራሱ ትልቅ ጤና የሚያቀውስ ስለሆነ ለምግብ ማብሰያነትም ባንጠቀምበት ለምንም ነገር ባንጠቀምበት ራስ ይመርጣለው ይሄም ራሱ ምን ከላከለ ነገር ኦኬ የሚጠቅሙት ናቸው ለነገርከን እሺ የማይጠቅሙት ናቸው ለነገርከን የሚጠቅሙት ደግሞ ምንድናቸው ብለን ሳል ደግሞ ለጤናችን መጥቀም ብቻም ሳይሆን ምንም አይነት ቀውስ ማያመጡ ተብለው የሚመደቡት አንደኛው እንግዲህ ያው ምናቀው ኦሊቭ ኦይል በተረፈ ኦሊቭ ኦይል መጠቀም ካለብን ሪፋይንድ የሆነውና ላይት ኦሊቭ ኦይል የሚውል ከሆነ እሱ የስሞኪንግ ቴምፕሬቸሩ ከ465 በላይ ፋራናይት በላይ ደግሞ ከ240 ዲግሪ ሴንቲግሬድ በላይ ስለሆነ ለቶፕ ላይ ኦቨን ላይ ለምንጠብስበት ነገር መጠቀም እንችላለን በተረፈ ግን ኤክስትራ ቨርጂን ከሆነ ማለት ፕረስድ ማይሆን ከሆነ በብዙ ኬሚካል ማልፍ ከሆነ ሪፋይንድ ማይሆነው ማለት ነው እንግዲህ ኤክስትራ ቨርጂን ኦሊቭ ኦይል ምንለው እሱ ከሆነ የስሞኪንግ ቴምፕሬቸር በጣም ዝቅ ስለሚል ወደ 325 ይገባል እንደው አብዛኛዎቹ ኤክስትራ ቨርጂን ሆነውም ላይት ከሆኑ እስከ 375 ስለሚሆኑ በዲግሪ የምትቆጥሩ ወደ 63 ዲግሪ ሴንቲግሬድ ድረስ ነው የሚሆነውና ከዛ በላይ የመቃጠል ባህሪ ያለው ያ ደግሞ እንደነገርኳችሁ ከጨሰ ደግሞ ለጤናችን የሚጎዳ ነገር መፍጠር አይቀርም እነዛ ፍሪ ራዲካል ይፈጠራል ያም ዳይሆን ኦሊቭ ኦይል ማብሰል ካለብን በኤክስትራ ኦሊቭ ኦይል በጣም ፍሮም ሎ ከሆነ እሳት ሚዲየም እሳት አድርገን ነውና ሃይ ሆነ እሳት አንጠቀምም ጨርሶ ነው በሞዴርን ሆነ ስቶም ተጠቀሙ ከሆነ ከሶስት ቁጥር በታች ባለው ነው መጠቀሙ ማለት ነው ቀስ ይያልና በስን ይችላልን በተረፈ ኦሊቭ ኦይል ፖሊ አንሳቹሬትድ እና ሞኖ አንሳቹሬትድ ፋት በጣም ያጨቀ ስለሆነ በጣም ለጥቅማል ግን እኔ በጠይቁኝ ለሳላድ ለተለያየ ነገሮች ለመበጥ ለማሳመርና ለማጣፈጥ ተቀምበታለሁ በተረፈ ደግሞ ሌላ ዘይት ቤቴ ከሌለና ለማብሰል ከተቀምኩበት ማበስለው ነገር ሁሉ በሎ ቴምፕሬቸር ነው በተረፈ አንድ አንደገል ለመጥበስ በኦቨን ውስጥ
ብዙ አይነት ንጥረ ነገሮችን ስለምናረጋግጥ በላው ላይም ስለምንነሰንሰው ምንም ችግር ላይመጣ ስለሚችል መጠቀም እንችላለን። ሌላው ደግሞ እንግዲህ በሁለተኛ ደረጃ ደግሞ እንግዲህ በጣም ጥሩ የተባለው ደግሞ ልክ እንደ ኤክስትራ ቨርጂን ኦይል ደግሞ ኮኮናት ኦይል ነው። ኮኮናት ኦይል ራሱ ቴምፕሬቸሩ ማለት ነው ይሄ ስሞክ ቴምፕሬቸር ምን ነው ማለት ነው እስከጨስበት ደረጃ የሚደርሰው ወደ 350 ዲግሪ ፋራናይት ነው። በዲግሪ ደግሞ ስናየው ደግሞ 177 ዲግሪ ሴልሺየስ ነው የሚሆነው ማለት ነው። ይሄ በጣም በጣም ከፍተኛ ነው። አንሳንሰጋ መጥበሻ ልንጠቀምበት እንችላለን። በተረፈ ሳቹሬትድ የሆነ ፋት ስላለው በመጠኑ መጠቀም አለብን። ምክንያቱም ሳቹሬትድ ማለት ፖሊ አንሳቹሬትድ እና ሞኖ አንሳቹሬትድ ከሆነ ኦሜጋ 6 እና 3 መጠናቸው ከፍተኛ ይሆናል። ይሄ ግን ኮኮናት ኦይል የኦሜጋ 6 እና 3 ሬሾ እንኳን ጥሩ ቢሆንም ግን አነስተኛ ነው መጠኑና የሚገባውን አድቫንቴጅ እናገኝ መስለማንችል ምርጫ ካጣን ብቻ ነው እንግዲህ ኮኮናት የምንጠቀመው። በተረፈ ለማብሰል በጣም ጥሩ የሆነ ሆኖ ያገኘው ማለት ነው። በተረፈ በራሱ ይሄ ኮኮናት ኦይል ደግሞ ለጤንነት ያለው ጥቅም ስንመለከተው አንደኛ ኮኮናት ኦይል ለማብሰል የምንጠቀምበት ፋታ ችን በብዙ እናቃጥል ይላናል። ሌላው ደግሞ አንቲ ባክቴሪያና አንታይ ፈንጋል ወይ ደግሞ ባክቴሪያና ፈንጋል የማጥፋ ነገር ስላለው አትሊስት በሰውታችንም ያለውን ኤክስትራ ማንፈልገውን ባክቴሪያ ለማባበርም ይጠቅማል። ሁለተኛ ነገር ደግሞ ኮኮናት ኦይል በራሱ በተፈጥሮ ደግሞ ያለው ኬሚካል መጠን ደግሞ በውስጡ ያለው ኬሚካል ደግሞ ሜታቦሊዝማችን የሰውታችን ምግብ የማቃጠል ሂደቱን እንዲፋጠንም የማድረግ ፓወር አለው። ሁለተኛ ነገር ደግሞ ለጨጓራችን ምግቡ እንደፈለገ እንዲላመጥና እንዲፈጭም ትልቅ አስተዋጽኦ የሚያደርግ ዘይትም እንደሆነ ቅባት እንደሆነም የታወቀ ስለሆነ እሱ መጠቀም ይችላል። በተረፈ ለመጥበስ በፍራይን ፓን በመጥበሻ ላይ መጥበስ ለሚያደርጉ ነገሮች ሁሉ በጣም ተስማሚ ነው ማለት ነው። በተረፈ ደግሞ ሁለቱንም ያጠቃለለ ማለት ጥሩ የሆነ ኦሜጋ 6 ቱ ኦሜጋ 3 ፋቲ አሲድ ሬሽዮአቸው አይዲያል ለጤና ተስማሚ የሆነ እንደገናም ደግሞ ከፍተኛ የሆነ የስሞክ ቴምፕሬቸር ያለው ወይም ሙቀት ኃይል ያለው 375 ዲግሪ ፋራናይት ወይ ደግሞ 190 ዲግሪ ሴንቲግሬድ ማለት እንደፈለግን ተዝናንተን በሃይ ሂት አድርገን ምጠብሰው ነገር ለማጠባበስ ሁሉ እንችላለን። በዛ ኢቨን ራሱ ዲፕ ፍራይ እንኳን ማድረግ ብንፈልግ አንዳንድ ነገር አቮካዶ ኦይል ኢዝ ዘ ቤስት ቾይስ። በቃ ይሄ ነው በጣም ማጂክ ኦይል ነው ያለውና ይሄን ብጠቀመው ነው የምጠቀመው እሱ ነው ብዬ ነው ወሰንኩት። ስለዚህ እሱ ነው ማድረገው። በተረፈ ልክ ኮኮናት ኦይል እንዳልኳችሁ ለዳይጀሽን ለሜታቦሊዝም እንደገናም ደግሞ ለአንቲባክቴሪያ ሲስተም ይሄ በአቮካዶ ትልቅ ጥቅም እንዳለው የተነገረ ነው። ሌላው በተጨማሪ ደግሞ ለልብ ጤንነትና ለመጥፎ ለተባለ ኮሌስትሮል መቀነስም ደግሞ ከፍተኛ የሆነ አስተዋጽኦ ያደርጋል። በተረፈ የበላነው ምግብ ያለ ስጋት በሰውነታችን እንዲመጠጥም ደግሞ ከፍተኛ ጥቅም አለው ማለት ነው። አቮካዶ ኦይል ደግሞ አንድ የምናስበው ነገር ነው። በተረፈ ደግሞ ኢትዮጵያ ያለን ደግሞ ሌላ ደግሞ ማጂክ ኦይል ብዬ የምለው ደግሞ የኑግ ዘይት ነው። የኑግ ዘይት እሱ ደግሞ ተጨምቆ ስለሚሰራ በኬሚካል ውስጥ ገብቶ በከፍተኛ ቴምፕሬቸር ስለማይሰራ ይሄ ራሱ የኑግ ዘይት ደግሞ ተስማሚ ሆኖ ተገኝቷል። በተረፈ እሱ ላይ ስጋት ያለ ምንድን ነው በሚዲየም ቴምፕሬቸር መሆን አለበት። ምክንያቱም የስሞክ ቴምፕሬቸሩ ወደ 300 አካባቢ ስለሆነ እዛ ላይ በጣም በጥንቃቄ ካረግ ነው እሱም ራሱ እንደ ልባችን ለመጥበስና ለማብሰል የሚጠቅም ሆኖ ተገኝቷል ማለት ነው። አይ ሆፕ ምግብን ለማብሰል ጤናዬን ሳልጎዳ ቀውሱ ሳልከት የጣፈጠ ምግብ እንደገናም ደግሞ ኑትሪንት ዴንስ የሆነ ኦይል ካላችሁኝ እነዚህን ሶስቱን የኦሊቭ ኦይል ኮኮናት ኦይል እና አቮካዶ ኦይል መጨረሻ ላይ ደግሞ በሀገራችን ያነሳው ደግሞ የኑግ ኦይል መጠቀም እንችላለን። በተረፈ ቪዲዮ ከወዳችሁ አሁንም ላይክ ማድረግ አትርሱ፣ ሼር ማድረግም አትርሱ። በሌላ ቪዲዮ እስካገኛችሁ ደህና ሁኑልኝ።